ኢሰመኮ ነጻነታቸውን በተነፈጉ ሰዎች ላይ ያተኮረ ብሔራዊ ምርመራ ሊጀምር መሆኑን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ነጻነታቸውን በተነፈጉ ሰዎች ዙሪያ ትኩረቱን ያደረገ የምርመራ ፕሮጀክት ይፋ አድርጓል። ይህ ፕሮጀክት ከአውሮፓ ህብረት በተገኘ የ15 ሚሊዮን ዩሮ ድጋፍ የሚተገበር ሲሆን የህግ የበላይነት የሚሰፍንበትን መንገድ ማሳየት፣ በፍትህ አካላት መካከል በጋራ መስራት የሚችሉበትን መንገድ መፍጠርና የአቅም ግንባታ ድጋፎችን ማድረግ የዚህ ፕሮጀክት ዋና ዓላማ መሆኑን የኮሚሽኑ ምክትል ኮሚሽነር ራኬብ አለማየሁ ተናግረዋል። ብሔራዊ ምርመራው በሁሉም ክልሎች የሚተገበር ሲሆን ህፃናት፣ ያለ ክስ የታሰሩ ግለሰቦች፣ ታራሚዎች፣ ዩኒቨርሲቲዎች ላይ ትኩረቱን ያደርጋልም ተብሏል። ከሶስት እስከ ስድስት ዓመታት ውስጥ ይተገበራል የተባለው ይህ ፕሮጀክት ተመሳሳይነት ያላቸውን የበርካታ ግለሰብ ጉዳዮችን አሳታፊ በሆነ መንገድ ለመፍታት እንደሚያስችል ፕሮጀክቱ ይፋ በተደረገበት ወቅት ተገልጿል። እንዲሁም ባለመብቶችንና ባለግዴታዎችን በአንድ መድረክ በውስብስብና ስልታዊ የሰብአዊ መብት ጥሰቶች ላይ ማወያየት ያስችላል ተብሏል። ብሔራዊ ምርመራውን ለማካሄድ ከሚመለከታቸው የፍትህና አስተዳደር ተቋማት ጋር በአጋርነት ለመስራት የሚያስችልና መግባባትን የመፍጠር ስራዎችን ጎን ለጎን በማከናወን ላይ እንዳለም ተጠቅሷል።